ሳሎ ቢላውን በየትሪያችን እናረጋለን። በየትሪያችን ይሄ ሞአንበሳው አንተ ነው። እድሜ ጋር የድሮ ስለሆነ ይቼኛ ይኔ ነው እኮ እኔ እንደ ቅርስ ምጎበኘው አንተ ደግሞ ምክንያቱም የጸጸውሬን ነው መላጣ ስለሆንኩ ይመስላል ይመሳሰላል ሚኬል ሚኬል ነው ሳሎ። አሁን ይኸውልህ እንግዲህ ንጽህና ይፈልጋል ንጽህና ይፈልጋል እንዳየኸው ሻክ አድርጌልሃል። ማዘሪያው እሱ ስላመነ ነው በግ ነው ብዬ የምረዳው። ታዲያ ምንድን ነው ቀሰም ካለ ይስጡኝና እንደ ዶሮ በሽሮ አጥቤ ታጭ። በግ ነው አረ አዎ ዶሮ አይደለም። አሁን ደግሞ በቀሰም እናንተ በምትፈልጉት አይነት መልኩ ለአልጫ ለቀይ ወጥ ተከትክቶ ምን ትነግሩኛላችሁ? አዩ ሲዳን ካንታል ለምሰለው የዚህ ፈረሰኛ ምኑ ጋር ነው? የዚህ ፈረሰኛ ምኑ? አሰቆይ ገና አልገባንም ወደ ውስጥ። እሺ ይሁን ይሄን ይሄንስ ይሄንስ በጣም የሚገርም ነገር ቆዳ ተቀበለ። ማዘር የገፋፊው ነው ወይ ያያጁ ነው? አሁን ይሄ ብቃት ይሄ ያያጁ ከሌለ ገፋፊው ምን ያደርገዋል? በጣም የሚገርም ነገር ይሁን አያያዝ ነው አይደል? ይሄ ደግሞ አልተቀጠቀጠም። ኦኬ አልተቀጠቀጠም እንዳለ ነው እንደወረደ ነው በስቷል በለኝ ዘራለሁ ዘር ያው አው በስለዚህ አው እንት በዛኛው ምንድነና እንትና ያለ አስተቀበል። እሺ አሃ ያስ ረገረገረ እንዴ ሽበግነች ይያልከኝ እኮ እሱ ማሳየው ነው አይደል? አመንክ ወዲያው ወዲያው ማጠብ ያስፈልጋል። ታች እናድርሰውና እንደስኪ እንዲሱሪ በፌስታል ነው ልቀለታል። ቆዳ ላይ እንዳትተው ስጋ ቆዳ ላይ ስጋ አይተው ያየ እንደስል ነው መስለው። ቆንጆ ሳኩ አየ ይሄ ከረጢት ይባላል። ከረጢት ታብ ይችላል አይተው ባፉ በኩል ወጣ ነው። አውልቅ አላውልቅም አውልቅ አላውልቅም አላውልቃለች። አረ ባካችሁ ባካችሁ እንደዚህ ነው ደብሰችው። አረ አውልቃለች አላውልቃለች። በጉማን ነው በጉማን ነው በጉማን ነው። አሁን የለየው ገፋፊው ብቻ ነው። ስሙ ከሱ ተወሰነ እንደለበሰን ያለን ሶስታችን እሱ ትንሽ ነው ያውልቀው። ሁለት አስፋላይ ነው እግዚአብሔር ይሁን ከፍት ኩልና አረ የማዋለድ ስራ ምንም ሳሰራት ቀረ ሰው አገባ ድሮ ሳሰር ውስጥ አዋለድ ነበር። ይሄንም ዳዋላጅ ይሄንም ዳዋላጅ ነው። በዚህ አውርዷት እንጂ ቴዲ እኮ ሲላ እስከ ዛሩ ያስ ከዚህ ጋር አውርድ። አዎ አንድ ላይ እንደው ሾልክል። እሺ ከረጢት ይባላል እዚህ አወጣጥ። ስምስሙንማ ታቋለ ስምስሙንማ እንዳስተማርኩ አፍሽ እንዳስተማርኩ እንዳሳየው አንተ ባሳየው ነው እንዳሳየው እንዳሳየው። ናይስ ናይስ እንደዚህ ነው ያልኩ ቅድም እንደነገርኩ ነው ትንሽ አያያዝን አስተካክለ። በጣም ጥሩ ግን ቆዳው ከተቀደደ ታቃለም ወይ አይደለም እንዴ? ቆዳ እኔ ተቀደብኝ አሳይቻለሁ ችግር የለም አሳባይ ግን ግን በቀደም ዛሬ ሳምንት ያለውን ነገር እዚህ ላይ ያያዩት ነው። እኔ ስሙን አልጠራውም አስፋው ምን ቆዳ ላይ የሚቀረው ጥያቄ ነው። ጥያቄ ጠይቀን ነበር እኮ ምንድነው በግ ሲታረድ ቆዳው ላይ የሚቀረው ስጋ ምን ይባላል? አህ ብለና እንደ ጥያቄ አለው ስማሉ ይሄ አሁን ግሩም ስጋ ነው ያ ስጋ ነው የሚቀረው አይደለም አይደለም። አይ እኔ ካልኩት ሌላ ነገር ነው ያለው። ከጠየቅሽ መልሱ መስጠት እኮ ግዴታ ነው። ጥያቄ ተመልሷል ወይስ ገና? ጥያቄ ተመልሷል። በኋላ እንግዲህ ዛሬ ብዙ ሽልማቶቻችን እንደው በርከት ብለዋል። ጥያቄ ተመልሷል። እንዴት ያለ ደደብ ነው እባክሽ መልሱ ይሄ ነው። ደደብ ይባላል ኦ ደደብ ስጋ ስጋ ነው ደደብ የሚባለው ነው አራጁ ነው አራጁ ነው ደደብ ስጋ ነው ደደብ አራጁ ነው
ይሄ ሹለት ቢሆንነት አስገባል። ቆይ እንዴ ዘረገፍከ? አዎ ቸኮልኩ ትንሽ። እንዴ ይገባል ይቀመጣል። ምን ችግር? እኔ ብያለሁ እኮ አዋላጅ። የለም ዳዋላጅ ሞታት አለበት እኮ። ቆይ አሁን አይደለም አመጣው አይደል? አስፈጸባለብህ እንዴ አስቀየምን ተመጣለ። አረ ሆዱን በርግዶ ገብቶ ልቡን ይዤ ልውጣ? በጄ ነው ገብቼ ልቡን ይዤ ልውጣ? ዶክተር አንተነህ ላሳይ ልቡን? አይ ልብ ይወሽ ዶክተር ለሰጋውና ያ የሰው ይወድቃ እንዴ ሰው ይወድቃ? ምን ብትሻሻው በኋላም ይመጣል። ምን እንዳረከሱ ጋር እሱን ብቻ እንዳይፈተልክ ታሪካዊ ስህተት ያዙልኝ ብቻ። አይ ይሄን ቋንቋ ስንት ጊዜ ይሄን ቃል ከሰማሽ እንዳይፈተልክ። ለበግ ነው እኮ የሚባለው እንዴ? ጭራሽ ስጋውን ነው እዩ ስጋው የቱ እና እሱ ምን ነው ደደባ ወጣለት ማለት እዚህ ላይ ያለው? አይ ገና የተማረው ያለው ገና እኮ ገና ነው ገና ይሄን በሚባለው ታዲያ ገና ብዙ እግዚአብሔር እኔ ከደደብ ባሰ ባሰ እኮ በደንብ ነው ያለው እንዴ እንዳለ ማየም ነው አስፋ ስጋውን ሁሉ እንዳለ እንዴ ሁለቱ ደረሳ ቀድሞን ማዘር በቃ አንይ ሄንን እንደ ጉድ እንዳያው እንጂ አስፋው ነኝ እንደዚህ በከለልልን ነው የሚሻል። ምንም ግዴለሽ እንዴ ጉድ አይጣኝ ስጋው እዛው ቀርቶ ቆዳው ላይ እዚህ እዚ ላይ የቀረኩ ስጋው አይደለም ኮሌስትሮል አለበት በጉሮ ጀመረ እና ፋት ነው ፋት ነው ኮሌስትሮል ደስ ይላል። እቺ ነው እቺ እንደዚህ እንደዚህ ከፍተን እኔ እኮ አዎ ወስ ወንድስ እንደዚህ በመተባበር አርደኑ አይደለም የመሰለኛል ሰክሩም ደግፎ ይመስለኛል እና ሲዞኝ ይፈገፈ። እሺ አሁን አይወጣ አይወጣ ከእንዳል እንዳግዘረግፈው አስፋው ይሄን ነገር በፈንጂ ካልሆነ በዚህ ሁኔታ አቃተኝ ኮ ወንድ ግዴለሽም ሁለት ፕሮግራም ነግራችሁ ልብሳችን ሳይበላሽ ብንወጣ ነው የሚሻለው። እሱን ነገሯቸው ከበጉ በፊት ያለውን ንገሯቸው ና እናዝቱበት። እቺ አስፋ ሁለት እጅ ነው ያለኝ እንዲዚህ ፈለከው አራት ቦታ ነው እዚህ ጋር ያለው ሽውት ግዴለም ግዴለም ወይ በግን ቀይር ወይ ሌላ ሰው ይጨርሰው እኛ ፕሮግራሙን እንቀጥል አልክ? አዎ እኔ ዝታ ስገባኩ ማለት ነው ላጥላ ታርገን እንወጣለን ብዬ ነው በቃ ግዴለም። አይ በግ ይጨርስ ይጨርስ ሌላ ሰው እሱ አላ ምን እናደርገው ነው እንዴ ፕላስተር አምጣ ፕላስተር ስጪኝ ሰው እስኪመጣ ይሄ እንዳይወድቅ ለጊዜው ቀዶ ጥገና አርግለሽ ለጊዜው ይሄንን እስኪመጣ ሰው እንደዚህ እናርገውና እኔ እናንተን ባግዝ ይሻላል አስፋው እንደሆነ ለማሰር። እሺ እንዴት ነው ምን ይሻላል ይሄ ነገር? አይ አስፋው ምን ይሻላል አንተንም ያክል ማማሰያ አሁን ሳስበው የሚደርስልን አንስሪ ኮሌላ ሰው ይጨርሳል ለዳግማትን ሳይ አከባቢ ነው። አይ እዚህ አጅባ መልክ ጥረት ያለው ሰው ይጨርሳል ሌላ ሰው ይጨርሳል። አይ ይቅርብን በቃ አይ በቃ ፕሮግራማችን ይሻላል። አይ በቃ ሞብራ እኔ አላገስኩ ስለሚያሳዝኝ ያብረክ ሻብረክ ረክረክ በቃ ያለ በግሄ ነው እዩ ላሳየ አልጫና ቀለ ሌላ ሲጨርስ ሁለቱ ሌላ ሲጨርስ ሁለቱ ከበላችሁ እሱ ቢሆን አሳያለሁ ስማ።